በዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ላይ የኦነግ ሸኒ ታጣቂዎች ጥቃት ፈጽመዋል አራት አባቶችንም ገድለዋል ሰላም ውድ አዲስ ዴሊ ቤተሰቦች ለሰዓቱ ያዘጋጅንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ በጥንታዊው ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ላይ ኦነግ ሸኒ ጥቃት የፈጸመ ሲሆን አራት አባቶች መገደላቸው ታውቋል ዝርዝሩን በቀዳሚነት እናስደምጣችኋለን በእስር ላይ የሚገኘው ልጃሪ ማሪድ በፍርድ ቤት ጥፋተኛ መሆኑ ተረጋግጧል ዝርዝሩን እንነግራችኋለን በራያ አካባቢ በሳምንት ውስጥ ሁለተኛ ጊዜ ተኩስ ልውጥ መደረጉንም ሰምተናል እነዚህንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው በየጊዜው አራዲስና ትኩስ መረጃዎች እንዲደርሳችሁ የላይክ ምልክቷን በመጫንና ሰብስክራይብ በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን በምስራቅ ሸዋ ሀገረ ስብከት በሚገኘው ጥንታዊው የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ላይ ራሱን ኦነግ ሸኔ ብሎ የሚጠራው ቡድን ጥቃት የፈጸመ ሲሆን በዚህ ጥቃትም የገዳሙን መጋቢ ጨምሮ አራት አባቶችን መግደሉን ገዳሙ አስታውቋል ሰኞ የካቲት 11 ቀን 2016 ዓም ታጣቂዎቹ ሶስት አባቶችን አግተው ወደ ብርሃ ከወሰዱ በኋላም የታገቱትን ለማስለቀቅ ገዳሙ ጥረት በሚያደርግበት ወቅት የካቲት 13 ቀን ተጨማሪ አባቶች ሰዎችን በመያዝ የግዳሙ መጋቢ የሆኑትን አባ ተክለ ማርያም አስራትን የግዳሙ ጸሐፊ የሆኑትን አባ ኪዳነ ማርያም ጥላሁንን የግዳሙ የመጽሐፍ መምህርና ቀዳሽ የሆኑትን አባ ገብረ ማርያም አበበን እንዲሁም በአመክሮ የሚኖሩ መናኝ የሆኑትን ሀይለ ማርያም ወለሰንበትን እንደገደሉና አብረው ከነበሩት አንድ አባት ብቻ ማምለጥ መቻላቸውን የግዳሙ ኃላፊዎች ገልጸዋል የግዳሙ ስራ ኃላፊዎች ቡድኑ ከዚህ ቀደም ግዳሙን በመዝረፍ ለከፋ ችግር አጋልጦት መቆየቱን አስታውሰው ሰው በአሁኑ ወቅት ገዳማውያን በስጋት ላይ መሆናቸውንናም የመንግስት የጸጥታ አካላትን እገዛ እንደሚሹ አስተውቀው መረጃውንም በየረጃው ለሚገኙ ሀገር ስብከቱ የመንግስት የስራ ኃላፊዎች ማሳወቃቸውንም ገልጸዋል ራያ አካባቢ ዛታ ኦፍላ በተባለ ወረዳ ትላንትና እኩለ ቀን ላይ በትግራይ ኃይሎች ና በአማራ ክልል ታጣቂዎች መካከል ለአጭር ጊዜ ቆየም የተኩስ ልውጥ እንደተካሄደ ምንጮች ገልጸዋል አንድ ሰዓት ገደማ ቆይቷል የተባለው የተኩስ ልውጥ የቆሞ መከላከያ ሰራዊት አባላት ጣልቃ መግባታቸውን ተከትሎ እንደሆነም ምንጮች ተናግረዋል በሁለት ወገኖች መካከል ከአንድ ሳምንት ባነሰ ጊዜ ውስጥ የተኩስ ልውጥ ሲካሄድ የትላንትናው ለሁለተኛ ጊዜ ነው በተኩስ ልውጡ ስለደረሰው ጉዳት ለጊዜው የ ታወቀም ነገር የለም የትግራይ ክልል ጊዜያዊ አስተዳደር የአማራ ክልል ኃይሎች ራያ አካባቢን በኃይል ተቆጣጥረው ይገኛሉ ሲል በተደጋጋሚ መግለጹ ይታወሳል ኮሜዲያን ያሬድ ዘላለም ማለትም ልጅ ያሬድ በፍርድ ቤት ጥፋተኛ ተብሎ ለቅጣት አስተያየት ቀጠሮ ተሰጥቶታል ልጅ ያሬድ በመባል የሚታወቀው ኮሜዲያን ያሬድ ዘላለም በተከሰሰባቸው የወንጀል ክሶች ጥፋተኛ ተብሏል የፍት ሚኒስቴር ና ደንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት አቃቢ በኮሜዲያን ያሬድ ዘላለም ላይ በኮምፒውተር የሚፈጸም ወንጀል ድንጋጌን መተላለፍ የቤተ የሰዎችን ክብርና መልካም ስም ማጉደፍ እንዲሁም የጥላቻ ንግግር ማሰራጨት ክሶች ን ማቅረቡ አይዘነጋም ለጃሬድ ክሱ እንዲሻሻል ያቀረበው ጽሁፍ አቃቢ ፍርድ ቤቱ ውድቅ አድርገውታል ተከሳሹ በክሱ ላይ የጠቀሰውን የወንጀል ድርጊት አልፈጸምኩም በማለት የሰው የመከላከያ ማስረጃ ያቀረበ ቢሆንም የአቃቢግ ማስረጃን በተገቢው መከላከል ባለመቻሉ እንዲሁም በክስ ዝርዝሩ ላይ የጠቀሰውን የወንጀል ድርጊት መፈጸሙ በፍርድ ቤቱ በመረጋገጡ በችሎቱ የትላንትና ቀጠሮ የጥፋተኝነት ፍርድ ተሰጥቶበታል ፍርድ ቤቱ የግራ ቀኙን አሴት ለመጠበቅ ለየካቲ 22 ቀን 2016 ዓ.ም ተለዋጭ ቀጠሮም ሰጥቷል ሐሙስ ጥር 30 ቀን 2016 ዓ.ም ከሌሊቱ 6 ሰዓት ላይ በድላንታ ወረዳ 018 ቀበሌ ልዩ ስሙ ቆቆሃ ተብሎ በሚጠራው አካባቢ በባህላዊ መንገድ የኦፓል ማድንን በመውጣት ላይ የነበሩ ወጣቶች ባጋጠማቸው የመሬት መደር መሳድጋም በፍርስራሽ ውስጥ ተቀብረው ከቆዩ ዛሬ 2 ሳምንት ሆኗቸዋል ወጣቶቹን ለመውጣት በመጀመሪያ በሰው ኃይል ሲደረግ የነበረው ቁፋሮ በተደጋጋሚ በሚከሰት የመሬት መንሸራተት ከተቋረጠ በኋላም አካባቢውን በድማሚት ለማፍረስ ሙከራ እንደሚደረግ ተዘግቦ ነበር ባሳለፍ ነው ሰኞ የተደረገው የሙከራ የተጠበቀውን ውጤት ሳያስገኝ መቅረቱን የተሰማ ሲሆን የመረጃ ምንጮች ሊናድ ይችላል በሚል ስጋት የፈጠረብን ገደል በፍንዳታውም አለመፍረሱን ተከትሎ ማድን አውጮዎቹን ከተቀበሩበትን ለመውጣት በሰው ኃይል ቁፋሮ ዳግም ተጀምሯል ብለዋል በትላንትና ሁለት ረፋሩን ተጀምሯል በተባለው ቁፋሩ 200 ሜትር ጥልቀት አለው ከተባለው ዋሻም የ80 ሜትር ቁፋሩ መካሄዱም ተገልጿል ከ20 በላይ ናቸው ተብሎ ከተገመቱት ወጣቶች ቤተሰቦቻቸው ውስጥ እስካሁን በቤተሰቦቻቸው ማንነታቸው የተረጋገጡት ስምንት ያህሉ ብቻ መሆናቸውም ታውቋል ትክክለኛ ቁጥራቸውን መግለጽ ይከብዳል የሚሉት የመረጃ ምንጮች እገሌም እገሌም ገብቷል የሚል ጥቁማ ግን እየመጣ እንደሆነም ተነግሯል ዳግም በተጀመረው የነፍስ አደን ስራ እስካሁን የተገኘም ሰው የለም የኢትዮጵያና ሶማሊያ መሪዎች በመካከላቸው የተፈጠረውን ውጥረት እንዲያረግቡ አሜሪካ ጠይቃለች የአሜሪካ መንግስት የአፍሪካ ጉዳዮች ምክትል ጸሐፊ የሆኑት ሞሊፊ ከአፍሪካ ቀንድ ልዩ መልክተኛው ማይክ ሃመር ጋር በመሆን መግለጫ የሰጡ ሲሆን በጋዜጣ መግለጫቸው ወቅት የኢትዮጵያና ሶማሊያ መሪዎች በመካከላቸው የተፈጠረውን ውጥረት እንዲያረግቡም አሳስበዋል ምክትል ኃላፊዋ በአዲስ አበባ ና ሞቃዲሾ በመገኘት ከሁለቱ ሀገራት መሪዎች ጋር መወያየታቸውንና መሪዎቹ በተሻለ ሁኔታ እንዲነጋገሩ ለማገዝ መጣራቸውንም አስታውቀዋል ኢትዮጵያ ለንግድ አገልግሎት የሚውል ወደብ ለማግኘት የምታደርገው ጥረት ተገቢነት ያለው ቢሆንም ከሶማሊያ ፌዴራል መንግስት ጋር በመወያየት በሰላማዊ መንገድ መሆን ይገባዋል ሲሉም ተደምጠዋል በሌላ ዜና በቅርቡ ሶማሊያ ና ቱርክ ወታደራዊ ስምምነት መፈራረማቸው የሚታወስ ሲሆን የኢትዮጵያ መንግስት ቱርክና ሶማሊያ የተፈራረሙት ወታደራዊ ስምምነት እንቅልፍ አይነሳኝም ሲል ገልጿል የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለሳለም በወቅታዊ ጉዳዮች ላይ መግለጫ የሰጡ ሲሆን በዚሁ መግለጫ ወቅት ከተነሳላቸው ጥያቄዎች መካከል ሶማሊያ ከቱርክ ጋር ወታደራዊ ስምምነት ተፈራርማለች ይህ ስምምነት ኢትዮጵያ ከሶማሊላንድ ጋር ያደረገችውን የመግባቢያ ስምምነት ሊጎዳ አይችልም ወይ የሚለው አንደኛው ነው በምላሻቸው ሶማሊያም ሆነች ቱርክ ለዋላዊ ሀገር ናቸው የፈለጉትን ስምምነት ከየትኛውም ሀገር ጋር የማድረግ መብት አላቸው ኢትዮጵያ ከቱርክ ጋር ጥሩ የሚባል ግንኙነት አላት የወታደራዊ ስምምነት እኛን እንቅልፍ አይነሳንም ሲሉ ተደምጠዋል በአዲስ አበባ የጤፍ ዋጋ በከፍተኛ ሁኔታ ጨምሯል በአዲስ አበባ ከተማ አንድ ኩንታል ነጭ ጤፍ በ15000 ብር እየተሸጠ እንደሚገኝም ተሰምቷል በአዲስ አበባ ከተማ ጤፍ ከፍተኛ ጭማሪ እየታየበት እንደሚገኝ ታውቋል የመሰረታዊ ሸቀጦች ዋጋ በከፍተኛ መጠን እየጨመረ የሚገኝ ሲሆን ከዚህም ውስጥ ጤፍ በየጊዜው ጭማሪ እያሳየ እንደሚገኝ ነው መረጃዎች የሚጠቁሙት ባሳለፍነው ወር አንድ ኩንታል ነጭ ጤፍ ዋጋው 13000 ብር እንደነበረ ያነሱት ነዋሪዎች በአንድ ወር ውስጥ 2ና 1500 ብር ጭማሪ በማ ማሳየት እስከ 15000 ብር እየተሸጠ ይገኛል። ከውጭ ምንጭ ወዳገኘ ናቸው መረጃዎች ስናልፍ የሊቢያ ዋና ከተማን ትሪፖሊን ለ10 አመታት የተቆጣጠሩ ታጣቂዎች ከተማ ለቀው ሊወጡ መሆኑ ተሰምቷል ከ10 አመታት በላይ ትሪፖሊን የተቆጣጠሩት የታጠቁ ኃይሎች ከተማ ለቀው ለመውጣት ስምምነት ላይ ደርሰዋል አለም አቀፍ እውቅና ያለው የመንግስት አካል የሀገር ውስጥ ጉዳይ ሚኒስትር እንደተናገሩት ከረጅም ጊዜ ድርድር በኋላ ነው ታጣቂዎቹ ከተማን ለመደበኛ ኃይሎችና ና ለፖሊስ አባላት በመተው ለቀው ለመውጣት የተስማሙት ስምምነቱ ከቅርብ ወራት ወዲህ በ ከተማዋ ከተከሰቱ ተከታታይ ግጭቶች በኋላም የተደረሰ እንደሆነም ተነግሯል ሊቢያ መዋመር ጋዳፊ ከስልጣን ከተወገዱ በኋላም በተነሱት በርካታ የታጠቁ ቡድኖች ስትታመስም ቆይታለች ሊቢያ በአሁኑ ወቅት በምዕራብ በኩል አለም አቀፍ እውቅና ባለው መንግስት በትሪፖሊ ጊዜያዊ ጠቅላይ ሚኒስትር አብዱል ሀሚድ ና በምስራቅ በኩል ደግሞ በጠንካራው ጦርኛ ካሊፍ ሀፍታር በሚመራ አስተዳደር ለውለት ተከፋፍላለች እስራኤል ከቀይ ባህር አቅጣጫ የተኮሰ ሚሳኤል ማክሸፏን ገልጻለች የወደብ ከተማዋ ኢላት የጥቃቱ ኢላማ እንደነበረች የተገለጸ ሲሆን ዜጎች ራሳቸውን እንዲያድኑ ዛሬ ጠዋት የማስጠንቀቂያ ድምፅም ተላልፎ ነበር ይሁን እንጂ ሚሳኤሉ የእስራኤልን ድንበር ሳያቋረጥ አየር ላይ ተመቶም ወድቋል ሲል ነው የእስራኤል ጦር ባወጣው መግለጫ የገለጸው ጦሩ የሚሳኤሉ አይነትና የመነሻ ስፍራው ግን አልተገለጸም የየመኑ ታጣቂ ቡድን ሀውቲ በኢላት ከተማ የባለስቲክስ ሚሳኤልና የ የድሮን ጥቃት ማድረሱ ከዛሬው ጥቃት ሙከራ ጋር ስሙ እንዲያያዝም ሆኗል እስራኤል በጋዛ የምትፈጽመውን ድብደባ እንድታቆም ማሳሰቡን የቀጠለው ሀውቲ ግን እስካሁን ኃላፊነቱን አልወሰደም በኢራን ድጋፍ እንደሚያገኝ የሚታመነው ሀውቲ በአሜሪካናም ብሪታንያ ከ መቶ በላይ ጥቃቶች ቢፈጸሙበትም አሁንም ድረስ እስራኤልና አጋሮቿን መገዳደሩን ቀጥሏል በዚህ ሳምንት የብሪታንያ መርከብ ላይ ከባድ ጉዳት አድርሷል የአሜሪካን ድሮንንም መቶ ጥሏል ቡድኑ እስራኤል በጋዛ የም የምታከሄደውን ወረራ ካላቆመች በቀይ ባህር በሚጓዙ ከእስራኤል ጋር ግንኙነት ባላቸው መርከቦች ላይ ጥቃቴን እቀጥላለሁ ብሏል ወደ አዲስ ዴሊ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን ሰብስክራይብ ማድረግ እንዳስረሱ። ይህንንም ቪዲዮ ላይክ እንድታደርጉ እየጋበዝን በያላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን